كلهم وقع بدحان مثلا كمتي بزوم كات حوات زدوا بنا مسرة تي قريب زول صحف نباهم نب حفاش كنوا بلينا مالتي حدش نجار يكون نمزغخار تراي مغنياتو كل جزية مزغخار سلزد لينا ناي مرسعتو كلو ناي مزنقعتو كلو سلزلو كلو يا بجوز دو دفع حساب يخون ده نمبال تزي كينو حدش نجار زمت نجار كم زي الله كحب رفوت مالتي أتي صحف بمسلا كجمهور إيه كاب ناي مكسيكا ويان استوس ده مسلا إيه أنت إذا بالنسو ولا كوكو أورونا أنت فتنو زر أمخانا جنا يفضل طعين ورون زبد مسلا إيه أرومي تواهيلو نيرو جنكا علنا إلنا خا حجي حور كالتم عبي نشتي كلنا خا بحبر أبزي دمسنا خلا سمعن عدنا ناتنا مخانا وانا تات مخانا زي مسكرنا العلت لازخونا خا كبرن موغوسن يسمع ناي مالاتي سلازي أبي ودسب بتفطرو مستعمد حمتو استقبر الله مريت مانن كبوتكو زي كل متأسساركم زلوا كلنا زين زنقوع حكي كوين نجن كم هزبي عبينا سسينا وي معبينا أبتا كفل رستنا زخونت مربتنا بسلام كن عطون كن وزئن كرئينا زي توحد اللهم سنتات هزبنا كرئيو زبوهقو والكسابات كون حايلتات زفحار ووق وقاد نزيل على موديد كاك إلما علينا صغوركم زي كوني كلنا زين زنقوع حكي فتاري مسنود صور زخوني جيوغرافاوي أك أمامتا أب إرترا عدنا مسدو كوننا نايم عياي نايم معبالن نايم كنخانن حلافنا توحبنا حلافنتنا مزنقعنا جن كم هزبي كبرتات سقاتاتنا بزي حلافنا تاويان سبات دبينو عجعنا موت مأسر تسدات كوينو انهونا أنفتنا أطفينا أبي كورنعات علم رستو كوني كبرتات كم زي بلوم هزبتات كوينا أب كبرتات كالوت كنوها هاد بمبان هرديك نبلالنا وانا كم زي بلن موغاسو كوينا سدتنيا تات زبل سيامت واحيبنا أمين لنا بمقبال ننبرونا لنا جنكا اي موتنا نالنا ازي لو من ريوز لنا متخخاب حدا ملكت ناي هلاوينا زين فتون ايو ايترا كاب حسم سقاي زقلاقلا مسيلوا ودي مس ولدت شعات تجزي علل للا علل لندا بلت ونت وحات يا قبل كم استقبلت كلنا نفلطينا سني حقن عد خا خمس بلت كازي يكون اسع دا خمس سن حكا خوينو نغرو ايرترا ولادا انا قبرت وي انا هابت اب سقوقات شميما تسفاتا دا كله باديمو صلالاون تسيرو نولدا أب قالع بمدير باي عددا تميت دخنت زختمنا چنقت كوينا نتناي مود اتا صبقات مع التتاتا نمرأي كاب اف اراويت زنا غفا ان تصبيت تسحا غالا سلازي نيات حساس بالوطن عبيتن بممصا وچو تغلبت قايو وچو كيكوننا كله كوم اون أنا دون السخاء أم بحال كلنا ناي بايتا دو تخي قدمنا خلو إرترانا ناب إدواننا خلملسا إدي إدكايلنا نتي كبدات زرئي أم محا وشاما شاما أم ببال كن كالادة ميزولنا كلنا كمن فلطو كالسي لبونا مستوعا يدليايو مخنيات زكالس سب إشوخ نمزرايس لزكالس إت إشوخ زفر قرب بزقبا أنت زي تسريقو وإنت زي تسريو أتمنى قد نوي حياة خيدناني مخنياتو اتقرب داقيمو إشوخناي مفراي زلوو بحري كل طف زخوناي سقوم تسو قمنا نتا أبقى في موت كوينا تتسعار زلا ولاديت نتي تسفعو مهبينو قلفو فاتحو كم فزو زبل زلو ولادن كم قول نتي زرود أو سئينو أبقودا قد زبل زلو وقن أبيد عمز توديقو عددا مقزفتن موتن زخوون زلو قدننا أمدحان كسان خلنا يخلد ليو سلازي لبن بالي سلازي تحرز كله
እሞ እንታይ ንግበር ዝብል ሐሳብ ኣብ እምሮ ነፍሶ ከፍና ቅጅል ከም ዝብል ባህርያዊ ነገር እዩ ሓደ ምስላ ኣሎ ድኽነት ንርእስስ ወይ ንባዕሉ ፀገም ኣይኮነን ዝብል እንታይ ደኣ ውፅኢት ናይ ስራሕና እዩ ዝብል ምክንያቱ ድኻ ኮይኑ ዝፍጠር የለን ድኻታት ብምርጫ ናይና ንኸውን ማለት እዩ ስለዚ ስለዚ መንዮም እዚኦም ኣብ ምባል ካብ ምርመራ ገዛ ርእስና ወይ ፈለጣ ገዛ ነፍስና ብምውፃእ ኣብ ሓሸውየ ንነብር ውሕዳት ስለዘይኮንና ነዚ ነገር እዚ ልቢ ክንገብረሉ ኣገዳሲ እዩ እዚ ከዓ ውፅኢት ድኽነት ወይ ውጥቀት እንተዘይኮይኑ ፋይዳ ዘለዎ ኣይመስለንን ስለዚ ፍልልያት ናይ ሓሳባት ከም ሃብቲ ወሲድና ዝምባለታትና ምስ ኣወዳድባናን ኣረዳድኣናን ንናይ ሓባር ዓወት ዝኣንፈተ ምስ ዝኸውን ጥራኢና ኣብ ሓደ ሃገራዊ ክብሪ ወይ ሃገራዊ ዓወት ክንበፅሕ ንኽእል እነዚ ክውን ንምግባር ኤርትራ ናብ ኢድ ዋንኣ ክመልሳ ኢደይ ኢድካ ኢልና ነቲ ክርዳት ዘርኢ ኣብ ምምሓው ሸማሸማ ኣብ ምባል ክንቀዳደም እዩ ዘለና ስለዚ ዝብእሲ ስጋሎ ምስ በልዎስ ናበይ ከይበለ ጎየ ከም ዝበሃል ናይ መቀዳደመይ መስመርናን ሸቶናን ብዝግባእ ከየነፀርና ደድሕሪ ንፋስ ከም ምጉያይ ከይከውን ናይ ይኣክል ጉዕዘና እኹል ምስትውዓልን ልቦናን ክሓተና እዩ ምክንያቱ ጉዳይና ጉዳይ ሃገር እምበር ጉዳይ ውልቀ ሰባት ስለዘይኮነ ስለዚ እምበኣር ጉዳይ ሃገር ክንብል ከለና ምናልባት እቲ ቃል ካብቲ ናይ ላቲናውያን ዝተወስደ ሓሳብ እዩ እዚ ሃገር ዝብል ኣብዚ ዝተጠቐምናሉ እቲ ሃገር ዝብል ኩልና ከም ንፈልጦ መበቆል ትውልዲ ወይ ከዓ ዝፈለቕናሉ ማለት እዩ እቲ ሃገር ንብሎ መበቆል ትውልዲ መሬት ወይ ዝፈለቕካሉ ወይ ከዓ ዝወፀናሉ ማለት እዩ ስለዚ ካብ ዘይምንባር ናብ ምንባር ዝመፀናሉ ማለት እዩ ምክንያቱ መሰረት እዩ ስለዚ እምበኣር ሃገርን ሃገራውነትን ስለ ዝደፍኣናን ስለ እዝኒ ሒዚ ኣብ እምሮና ወይ ከዓ ኣብ ውሽጥና ስለ ዝተሰረተን እዚ ወነዚ ስለ ዘለናን ወኒና ኣብዚ ደረጃ ሃገር ተኣኪብና ጉዳይና ጉዳይ ሃገር እዩ ጉዳይና ጉዳይ ዓዲ ስለ ዝኾነ ሕቶታትናን ፀገማትናን ክንፈትሕ ኢና ንብል ዘለና ማለት እዩ ስለዚ እምበኣር እቲ ሃገራውነት ዝብል እንታይ እዩ ንዝብል እውን ኩልና ንፈልጦ እኳ እንትኾነ ሓደ ኣሕባሪ ሓሳብ እዩ ኣሕባሪ ሓሳብ ክብል ከለኹ ኣብ ባህሊ ፍትሒ ማዕርነት ወልቃውን ሓበራውን መሰላት ዜጋታት ከረጋግፅ ዝፍትን እውን እዩ ማለት እዩ ስለዚ ንኣብነት ከም ኣብነት ክንጥቀመሉ ንኽእል ናይጀርያ እንድሕሪ ኢልና ነቲ ዝተፈላለየ ቋንቋን ባህልን ልምድን ዘለዎ ሕብረተሰብ ናይጀርያ ዝብል ንሓባር ተፀውዑ ኣብ ሓደ መኣዲ ናይጀራውነት ከም ዝሓብር ይገብሮ ማለት እዩ እዚ ማለት ሓደ ፀቃጢ ሓደ ተፀቃጢ ወይ ከዓ ሓደ ዋናት ሓደ ድማ ጓና ዝዓይነቱ ኣተሓሳስባ ከይምዕብል ኣብ ትሕቲ ተሓታትነት ሕጊ ካብ ኩሉ ዝለዓለ ክሳብቲ ዝተሓተ ማለት ካብቲ ኣገልጋሊ ክሳብቲ ተገልጋሊ ማዕረ ምዃኖም ከርኢ ዝኽእል እዩ ማለት እዩ ስለዚ እምበኣር እቲ ሃገራውነት እምበኣር ወይ ከዓ ክልተ ዓይነት ሃገራውነት ኣሎ እዩ ዝበሃል ማለት እዩ እቲ ሓደ እንታይ እዩ እዚ ክብሎ ፅናሕኩ ከምዚ ሲቪካዊ ሃገራውነት ዝብልዎ ኣብዚ ክጠቕሶ ፅናሕኩ ሓሳባት ኣብ ኣሕባሪ ሓሳብ ኮይኑ እቲ ኣብ ማዕርነትን ኣብ ውልቃዊ ሓሳባትን ወይ ሓበራዊ ሓሳባትን ተመርኪሱ ጉዳይ ሃገሩ ዝገብር እዩ ማለት እዩ እዚ እምበኣር ናብቲ እቲ ካልኣይ ከዓ ብሄራዊ ሃገራውነት እውን ዝበሃል ኣሎ ማለት እዩ እዚ ከዓ እንታይ እዩ ሓንቲ ሃገር ኣብ ሓደ ሃገራዊ ክብሪ ወይ ከዓ ሃገራዊ ቋንቋ ሓበራዊ ሃይማኖት ሓበራዊ ወለዶ ከምኡ ውን
ባህሊ ዝተመስረት ሃገራውነት ክትውን ከላ እዩ ማለት እዩ። ስለዚ ንሕና ከም ህዝቢ ኣበይ ናይ መለክዒ ከም ዘለና ኩልና ንስሕቶ ኣይመስለንን ማለት እዩ። ምክንያቱ እቲ ሃገር ኣብ ክልተ ኢና መቂልና ዘለና፣ እቲ ሲቪካዊ ሃገራውነት ወይ ከዓ ብሄራዊ ሃገራውነት ኢልና ኣብ ክልተ ማለት እዩ። ስለዚ ኩልና ንዝንጉዖ ኣይኮነን ማለት እዩ። ግን ሓደ ማንም ክስሕቶ ዘይብሉ ኣገዳሲ ነገር እንተዳ ኣሎ ኮይኑ ከም ህዝቢ ኣብ ትሕቲ ፅላል ሃገረ ኤርትራ ዝተፈላለየ ቋንቋ፣ ባህሊ፣ ሃይማኖት እውን ንውንን ሕብረተሰብ ስለ ዝኮና ሓያልን ብስሉን ዝኮነ ፖለቲካዊ፣ ማሕበራዊ ከምኡውን ሲቪካዊ ወይ ሲቪላዊ ስርዓት ምሕደራ ዝወነነ ሃገር ክህልወና ኣገዳሲ እዩ። ምክንያቱ ሕግን ስርዓትን ዘይለመደ ሕብረተሰብ ኩሉ ግዜ ኣብ ዕግርግርን ኣብ ምብትታንን እዩ ዝነብር። ሓንቲ ሃገር ኩሉ ዝኣምነሉ ዝፈልጦ ስርዓት ሕጊ እንተደኣወኒና ዜጋታት ካብ ሓድሕዳዊ ምጉንናፅ ነፃ ኮይኖም ብሰላም ክኣትውን ክወፁን ዘሎ ተኽእሎ ገፊሕ እዩ ማለት እዩ። ስለዚ እምበኣር እቲ ሲቪላዊ ወይ ሲቪካዊ ክንብል ከለና ከም ቋንቋ ምናልባት ኩልና ንፈልጦ ንኸውን፣ ኣብቲ ተግባራዊ ክንበፅሕ ከለና ግን እዚ ሲቪላዊ ማሕበሪ፣ እዚ ሲቪካዊ ማሕበሪ፣ እዚ ፖለቲካዊ ማሕበሪ፣ እዚ ሰልፋዊ ውድባዊ ማሕበሪ ዝበሃሉ ኣምራት ኩሉ ግዜ ነቲ ኣእምሮና ስለሰርሸርዎ እዚ ቋንቋ እዚ ክላዓል ከሎ ኩሉ ግዜ እንታይ ኮይኑ መስለኩም? ናብ ፎብያ ተቀይርስ ኖ እዚ ውድብ ዝበሃል፣ እዚ ሰልፊ ዝበሃል፣ እዚ ሲቪክ ዝበሃል፣ እዚ ማሕበር ዝበሃል ፎብያ ሒዙና ማለት እዩ። ምክንያቱ ናይ ምትእኽኻብ ኢና ንዛረብ ዘለና፣ ምትእኽኻብ ስለዝኮነ ክንተኣኻኸብ ትኮይና ከዓ ሓደ ስም ክህልወና ኣለዎ ማለት እዩ። ስለዚ ከምቲ ክንብሎ ፀንሓና እቲ ምትእኽኻብ ሓድነት ወይከዓ ሓይሊ ስለዝኮነ ከይትኣከብካ ክትሕይል ስለዘይትኽእል ክትእከብ እንተኮይንካ ከዓ ክትውደብ ስለዘለካ እቲ ምውዳብ ግን መብዛሕትና ንፀልኦ ማለት እዩ። እቲ ምትእኽኻብ ንፀልኦ። ምክንያቱ እንታይ ኮይኑ መስለኩም? ካብ ምሕር ምድግጋምሲ እቲ ቁኑዕ ጌጋ ከምዝኮነ ስለዘልሙድና እንታይ ጌርናዮ? ናብ ጌጋ መብዛሕትና ማለት ንኩሉ ናይ ኮንኩን ዝብል ዘለኹ መብዛሕትና ግን ለሚድናዮ እዚ ጉዳይ እዚ ማለት እዩ። ስለዚ ንተኣከብ ድሕሪ ኢልካዮ ስዋ እንታይ ክንገብር እዩ ዝብለካ ሓደ ሰብ ማለት እዩ። እንታይ ክንገብር በቲ ሓደ ብውሽጢ ኮይኑካ ብጉዳይ ዓዱካ ሕምስ ይብል ማለት እዩ። ስለዚ ኣነ በይነይ ናፅነት ከውፅእ ኣይክልና፣ ኣነ በይነይ ንዓደይ ካብቲ ዘላቶ ሽግር ከውፅእ ኣይክልና፣ ምስ ሓወይ፣ ምስ ሓፍተይ፣ ምስ ኣቦይ፣ ምስ ኣያይ፣ ዓብይ፣ ንእሽተይ ኩሉ ከዓ ተሓባቢርካ ልቦና ጌርካ ናይ ብሓቂ ምውህሃድን ምውሕሓጥን ኣብ ክስና ኣብ ውሽጥና እቲና እንተዘይኮይኑ ብናተይ ናትካ ኣነ ዶ ንስኻ ብዝበሃል ጉዳይ ሃገር ክድሕን ከምዘይትኽእል ርኢናዮ ኢና ማለት እዩ። ውፅኢት ናይዚ ከዓ ቃልስና ንሪኦ ኣለና ይነውሓልና ማለት እዩ። ግን ብዘየገድስ ክንዕወት ምኳንና ከዓ ኩልና ክንኣምንን ናይ ብሓቂ ትብዓት እውን ክስምዓና ኣለዎ። ቃልሲ ይንዋሕ ይሕፀር፣ ብዘየገድስ ዓወት ከም ዘሎ ኩልና ንዝንጉዖ ሓቂ ዘይንዝንጉዕ ሓቂ ይቕረታ። ስለዚ እምበኣር ሲቪክ እንድሕሪ ኢልና እንታይ እዩ? ሲቪክ ማሕበር ኣሎ ይበሃል ወይ ሲቪል ማሕበር ኣሎ ይበሃል ማለት እዩ። ስለዚ ሲቪል ማሕበር ዝበሃል እንታይ እዩ ክበሃል ከሎ ኣብቲ ናይ ፖለቲካዊ ዓለም እምበኣር እቲ ሲቪል ክንብል ከለና እምበኣር ምስ ዜጋታት ዝተኣሳሰር ጉዳይ እዩ። ስለዚ ምስ ዜጋታት ተኣሳሲሩ ሕብረተሰብ ብሓንሳብ ሓቢሩ ኣብ ጉዳይ ዓዱ ዝኾነ ጥሕሰታት ንዘጋጥም ከመይ ገይሩ ዓገብ ንኽብልን ከመይ ገይሩ ነቲ ጥሕሰት ዝፍፅም ዘሎ ኣካል ትጋገል ለኻ ንምንታይ ጠጠው በል ከምዚ ኣይግበርን እዩ ሕጊ ሓሉ ስርዓት ሓሉ እንዳበለ ነቲ ኣብ ስልጣን ኮይኑ ወይ ነቲ ፖለቲካዊ ሓይሊ ሒዙ ዘሎ ወይ ከዓ ነቲ ሕጊ ዝጥሕስ ዘሎ እንታይ ይብል? ዓገብ ይብል ማለት እዩ። ስለዚ ኣብ ዴንማርክ ስለ ዘለና ከምዚ ንኣብነት እዞም ሬፊጂ ካውንስል ንብሎም ኖ ንስደተኛታት ዝጣበቁ ማሕበራት ኣለዉ። በቲ መንግስቲ ዝኮነ ፀቕጢ ብቲ ስደተኛ ክመፅእ ከሎ ኖኖ ትጋገ ኣለካ ኖኖ ንምንታይ ከምዚ ትገብር ኣለካ እንዳበሉ ናይ ብሓቂ ጎድኒ ናይ ትውፅዑ ኮይኖም ድምፆም የስምዑ ማለት እዩ። ስለዚ ሲቪላዊ ማሕበር ክንብል ከለና እምበኣር እዚ እዩ። ኣብ ሓደ ሕብረተሰብ እዚ ሲቪላዊ ማሕበር ዘይምዕሩይ ጨቋኒ ወይ ፀቓጢ ስርዓት ኣብ ዘጋጥመሉ ተቃውሞ ብምስማዕ ሕብረተሰብ ብፍትሕን ብማዕርነትን ዝያዳ ሕጊ ዝዳነየሉ ዕድል ኣብ ምንፃፍ ይነጥፍ ማለት እዩ። ከምኡውን ሕብረተሰብ ካብ ወተሃደራዊ ናይ ምሕደራ ጭውያ ወፅኡ ብሲቪላዊ ሕጊ ንክቕየት ዘነቃቕሐ እውን እዩ።
ኣብ መንግስታዊ ጉዳያት ጣልቃ ካብ ምእታዊ ገዛ ርእሱ ነፃ ገይሩ ከምኡ ውን ካብ ውልቃዊ ረብሓ ወፂኡ ንረብሓ ዜጋታት ኣብ ምጥባቅ ይቃለስ ብመንግስታዊ ትካላት ክማላእ ንዘይከኣለ ጎደሎታት ዝካተተሉ መንገዲ እውን ሓሰቡ ይብል ስለዚ እቲ ስቢላዊ ማሕበር ንብሎ ዘለና መንግስቲ ኮነ ምክሰባውያን ትካላት ንዝፍፀም ጥሕሰታት ከም ብልሽውና ጥሕሰት መሰል ዜጋታት ድኹም ስርዓት ምሕደራ ቀፃልነት ልዕልና ሕጊ ማለት ኣብ ሓንቲ ሃገር ዝተነፀለ ወገን ንኸይህሉ ዘይምዕሩይነት እውን ንኸይነግስ ወዘተ ንዝኣመሰሉ ጥሕሰት ንኸይጋጥሙ ብትኩርነት ይከታተል ድፊኢት ኣብ ምግባር እውን ይቃለስ ማለት እዩ ስለዚ ወዘተ ብዙሕ ንጠቀስ ንኽእል ግን ከዓ ቡድሆታት እውን ኣለዎ እዚ ስቢላዊ ማሕበር ዝበሃል ወላ ንዜጋታት ክጣበቕ ዝቀውም ማሕበር እውን እንተኾነ ቡድሆታት ኣሎ ማለት እዩ እቲ ቡድሆታት ከም ቀንዲ ዝጠቕስዎ እቶም ፀሓፍቲ እንታይ እዩ እዚ ናይ መራኸቢ ብዙሓን ኣብ መራኸቢ ብዙሓን ዘጋጥሞ ፀገማት ማለት እዩ ሓደ ካብቲ ብቐፃሊ ዝረአ ተሪዮ እዚ እተን ማስሜድያታት ኣብ ክንዲ ምስቲ ውፅዕ ሕብረተሰብን ዝውግና ወልቃዊ ረብሓታት ብምቕዳም ወፃዕ ሕብረተሰብን ዕሽሽ ኢለን ብምሕላፍ ኣፍ ናይቲ ፀቓጢ ወይ ወገን ብምዃን ኣሉታዊ ተርአን ኣብ ምፅዋት እውን ይፃወታ እየን ማለት እዩ ስለዚ ከምኡ ውን ከም ሃይማኖተይ ሃይማኖትካ ወገነይ ወገንካ ዓደይ ዓድኻ ቋንቋይ ቋንቋካ ወዘተ ከምዝኣመሰሉ ምትእኽኻባት ነቲ ገዚፍ ስእሊ ከርእዩና እንተዘይክኢሎም ኣበርክትኦም ዝያዳ ኣሉታዊ ኣብ ምዃን ናይ ዝያዳ ተኽእሎ ክጋጥም ይኽእል እዩ ማለት እዩ ስለዚ እምበኣር ልቦና ይሓትት እዩ ኢና ንብል ዘለና ደጋጊምና ማለት እዩ ምክንያቱ ሓደ ነገር ክትገብር ከለካ እቲ ዓብዪ ስእሊ ኣብ ግምት ክትእቱ ኣለካ ማለት እዩ ምክንያቱ ፅቡቅ እዩ ግን ከዓ ነቲ ዓብዪ ስእሊ እንዳርአኻ ምክንያቱ እዚ ክትገድፍ የብልካን እቲ ናትካ ክትገድፎ የብልካን እቲ ከዓ ክትገድፍ የብልካን ማለት እዩ ምክንያቱ ካባኻ ይጅምር ካባኻ ካብ ገዛኻ ካብ ጎረቤትካ ከባቢካ እናበለ ናብቲ ዓብዪ ስእሊ ይኸይድ ማለት እዩ ስለዚ ከምኡ ስለ ዝኾነ ኢና ደጊምና ልቦና የድሊ ንብል ዘለና ማለት እዩ ስለዚ እቲ ሲቪካዊ ማሕበር ዝበሃል ከ እንታይ እዩ ምክንያቱ ሲቪል ኢና ንብል ዘለና ሲቪል ይጣበቕ ማለት እዩ እቲ ሲቪላዊ ሲቪካዊ ከ እንታይ ኢና ንብል ዘለና እዚ ከዓ ሓደ ኣካል ናይ ሕብረተሰብ ኮይኑ ግን ከዓ ካብ ኢዳ ኣታውነት መንግስቲ መክሰባዊ ትካላት ነፃ ኮይኑ ኣብ ሕንፀት ወይ ዕብት ብልፅግና ዜካታት ደረጃ ኮሚኒቲ ወይ ማሕበር ብምውዳብ ዝነጥፍ ወለንታዊ ምትእኽኻብ እዩ ማለት እዩ ንኣብነት ንትምህርቲ ዝምልከት ቋንቋ ደ ዝምልከት ከምኡ ውን ምትሕግጋዝ ኣብ ኣድላይነት ንዝርከቡ ዜጋታት ወገናት ኣብ ከባቢካ ዘለዉ ኮነ ከም ኣወዳድባካ ማለት እዩ ስለዚ ከምዝኣመሰሉ ጉዳያት ኣብ ማሕበራዊ ምትእኽኻባቶም ኩትታት ንክኾኑ ዝፅዕር ኣካል ሕብረተሰብ እውን እዩ ስለዚ ኮሚኒቲ ክንብል ከለና እምበኣር ከምቲ ኩሉና ንፈልጦ ጥርኑፋት ሰባት ማለት ብደረጃ ሃገራውነቶም ክኸውን ይኽእል ብደረጃ ሃይማኖት ክኸውን ይኽእል ከባቢ ክኸውን ይኽእል ስራሕ ክኸውን ይኽእል ትምህርቲ ክኸውን ይኽእል ብዝተፈላለየ ምክንያታት ተጠርኒፎም ሓደ መምርሕን ሓደ ቀያዲ ዝኾነ ስርዓትን ኣውፂኦም ተጠሪፎም ገለ ንክዕውቱ ዝቃለሱ ኦም ማለት እዩ ስለዚ እንታይ ኢና ንብ ዘለና እቲ ሲቪክ ንብሎ ዘለና እምበኣር ኣብቲ ከባቢካ ዘለዉ ከመይ ጌርካ ርኡይ ዝኾነ ደገፋት ትገብር ማለት እዩ ኩሉ ዘይሩ ዘይሩ እቲ ሕብረተሰብ ብምሉእ ካብቲ ዝዓበየ ክሳብቲ ዝነእሰ ከመይ ገይሩ ኣገልግሎት ይረክብ እቲነገሩ ግን እተው ሓደ በታ ዘለካያ ከባቢ ትጅምር እሞ እንዳሰፋሕካ ትሰፍሕ ማለት እዩ እቲ ምምቕቓል ናይ ስራሕ ምስ ከደ ከዓ እንታይ ይኸውን እቲ ብኮታት ኣብ ምሽፋንን ዝጎደለ ኣብ ምምላእን ከዓ ሓጋዚ ይኸውን ማለት እዩ ስለዚ እዚ ድሕሪ ኢልና እዚ ፖለቲካዊ ውድብ ወይ ሰልፊ ዝበሃል ከኣሎ እቲ ተዓንተቦ ክብለኩም ፀናሕኩ ኣዝዩ ፎብያ ኮይኑና ዘሎ ማለት እዩ ምክንያቱ ውድብ ክትብሎ ከለካ ሓደ ሰብ መብዛሕትኡ ማለት እዩ መብዛሕትኡ ሕብረተሰብና እንታይ ኮይኑ ኒውትራል ኮይኑ ገዛ ርእሱ ኣግልል ኣቢሉ ጥራይ ጉዳይ ዓዲ ብውሽጡ እንዳተቆንዘወን እንዳተሳቀየን ዝነብር ይበዝ ኣለስቲ ኦራይት ስለዚ እቶም እዞም ውድባት ወይ ከዓ ውድብ ክንብል ከለና እምበኣር
ፖለቲካውያን ውድባት ሰልፍታት ኣብ መንጎ መንግስትን ሓፋሽን ብምዃን መሪሕ ተርአን ክፃወታ ይኽእላ ከምኡውን ሓሳብ ወይ ከዓ ጠለባት ሕብረተሰብ ብምሓዝካ ብምሓዝ ናብ መንግስቲ የመሓላልፋ ማለት ኩሉ ግዜ ኣብ ማሕበራዊ ቁጠባዊ ባህላዊ ምዕባሌታት ብምትኳርካ ዕጋበት ወይ ከዓ ድልየት ሰዓብተን ምምላእ ብዝግባእ ይቃነሳ ወይ ፖለቲካውያን ውድባት ኣብ ሓደ ሃገር ብመጠን ዘለዎን ፅልዋ ስነ ሓሳብ ህዝብታትን ብኣወንታ ወይ ብኣሉታ ናይ ምፅላው ተኽእሎ ኣለዎን ማለት እዩ ኣብዚ ሕጂ ንነብረሉ ዘለና እዋን መስርሕ ፖለቲካ ኣወዳድባ ሓንቲ ሃገር ካብዞም ዝስዕቡ ፖለቲካዊ ኣቃወማ ክኸውን ይኽእል እዩ ማለት እዩ ሓደ ፓርቲ ሲስተም ዝበሃል ኣሉ ሓደ ውድብ ንኩሉ ክገዝእ ከሎ ማለት እዩ ክልተ ፓርቲ ሲስተም ንብሎ ከዓ ከምዚ ናይ ኣብ ኣሜሪካ ዝርአ ክልተ ፓርቲ ነቲ ብምሉእ ፖለቲካ ናይቲ ዓዲ ክሕዝኦ ከለዋ ማለት እዩ እቲ ዓብላለየ ፓርቲ ሲስተም ዝበሃል ከዓ ሓደ ውድብ ነዊሕ ዓመታት ብዝተፈላለየ ምክንያታት ኣብ ስልጣን ክፀንሕ ከሎ ማለት እዩ ከምዚ ብቐፃሊ ናብ ኣፍሪቃ ንሪኦ ማለት እዩ ስለዚ እዚ ናይ ብሓቂ ሓደ መንግስቲ ካብዚ ሓደ ፓርቲ ክኾን ይኽእል ክልተ ወይ ከዓ ካብቲ ዓብላሊ ወይ ከዓ ናይ ሓባር ፖለቲካዊ ሲስተም ዘለዎም መንግስትታት ክኾን ይኽእል ከምኡውን ኣብዝሓ ፓርቲ ሲስተም ዝበሃል ኣሎ ብዙሓት ፓርቲ ከምዚ ኣብ ዴንማርክ ንሪኦ ማለት እዩ ስለዚ ሓደ መንግስቲ እምበኣር በዞም ነዚኦም ካብዚኦም ኣገባብ ዓይነት ናይ ውዳቤ ክጥቀም ይኽእል እዩ ስለዚ መንግስቲ ክንብል ከለና ከዓ ካልእ ኣይኮነን መንግስቲ ክትብል ከለካ ኣብ ኤርትራ ሓደ ሰብ መንግስቲ እንድሕሪልካስ ሓደ ሰብ ንረኣየካ ማለት እዩ ስለዚ እንታይ እዩ መንግስቲ ክንብል ከለና ህዝቢ ብሕግን ብስርዓትን ተማእኪሉ ንክኸይድ ዝገብር ስርዓተ ምሕደራ እዩ ሰለስተ ኣካላት እውን ኣለዎ ከምቲ ኩሉና ንፈልጦ ፈፃሚ ኣካል ፈራዲ ኣካል ሓጋጊ ኣካል ከምዝኣመሰሉ ሰለስተ ኣካላት እውን ኣለዎ ማለት እዩ እቲ ሓጋጊ ንብሎ ክፍሊ ናይ መንግስቲ ሕጊ ወይ ፖሊስ ሓንቲ ሃገር ኣብ ምውፃእን ምንዳፍን ይነጥፍ ብባይቶ ከዓ ይምእከል ማለት እዩ ከምቲ ኩሉና ንፈልጦ ፈፃሚ ንብሎ ከዓ ሕጊ ክሕግግ ይኽእል እዩ እንታይ ድኣ ነቲ ብሓጋጊሕጊ ክሕግግ ኣይክእልኒ ብሓጋጊት ኣካል ንዝተመሓላለፈ ሕጊ ኣብ ምትግባር ወይ ከዓ ኣብ ግብሪ መርኣይ ዝተፈፃምነት ንክህልዎ ከዓ ይገብር ማለት እዩ እቲ ፈራዲ ንብሎ ከዓ እዚ ክፍሊ ናይ መንግስቲ ናይ ፍርዲ ዝካየደሉ እዩ እዚ ኣካል መንግስቲ እዚ ሕጊ ይትርጉምን ኣብ ተግባር የውዕልን ኣብ ሓንቲ ሃገር ንዝረኣዩ ጥሕሰታት ካብቲ ዝለዓለ ክሳብቲ ዝተሓበ ኣብ ዜጋታት ጉድኣት ከየውሮ ዝከለዉ ከዓ መዕለቢ ይገብረሎ ማለት እዩ ስለዚ እምበር እዞም ዝጠቀስናዮም ክፍሊ ናይ መንግስቲ ነብሲ ወከፍ ሓሓላፍነቶም ሒዞም ኣብ ስራሕ ምትሕብባር እናርኣዩ ግን ከዓ ኣብ ነንሕድሕዶም ምትእትታውካ ይገበሩ እቲ ሃገር ብሰላምን ብስርዓትን ክከይድ ይሕግዝዋ ማለት እዩ ስለዚ እምበኣር ግዴታ ሓደ መንግስቲ ኣገልጋሊ ህዝቢ ምዃኑ ፈሊጡ ፀጥታ ውሕስነት ትግባር ልዕልና ሕጊ ኣብ ምንጋስ ትሕተ ቅርፂ ኣብ ምውዳት ማሕበራዊ ኣገልግሎት ኣብ ምቕራብ ሽቕለት ኣልቦነት ንከይነግስ ምቅላስ ክኸውን ይግባእ ማለት እዩ ስለዚ መንግስቲ እዩ ኣገልጋሊ ህዝቢ ክኸውን ዘለዎ እምበር ህዝቢ ይኮነን ኣገልጋሊ መንግስቲ ክኸውን ዘለዎ ባህላ እዩ እዚ ንመርሕነት ዝምልከት ክኸውን ከሎ መሰልን ግቡን ሓደ ዜጋ ከዓ ኣብ ግምት ክኣትለዎ ማለት እዩ ስለዚ መሰላት ክንብል ከለና ናፅነት ናይ ኣምልኮ ፍትሓዊ ፍርዲ መሰል ናይ ክትመረፅን ክትምረፅን ፀጣዊ ውሕስነት ብነፃ ናይ ምንባር ምዝራብ ወዘተ ከምቲ ኣቐዲሙ ክጥቀሰና ዝፀንሐ ማለት እዩ እቲ ግቡእነት ዝብልካ ኩሉ ግዜ ሸለል ኢልካ ዝሕለፍ ኣይኮነን ምክንያቱ ሕጊ መንግስቲ ኣብ ምንዳፍን ምክልኻልን ምክንያቱ ግቡእ እዩ ሓደ ዜጋ ሕጊ መንግስቲ ወይከዓ እቲ ስርዓት ናይቲ መንግስቲ ክከታተል ማለት እዩ ስለዚ ሕግን ስርዓትን ምክባር መስርሕ ዲሞክራሲ ኣብ ሕብረተሰብ ምቅላስ መሰላት እምነት ከምኡውን ሓሳባት ካልኦት ምክባር ኣብ ኮሚኒቲናትካ ንጥቁፍ ምዃን ብኩሉ መዳይ ንሃገርካ ምሕላዊ ምክንኻን ወዘተ ስለዚ ሓንቲ ሃገር ነዞም ኩሎም ኣብ ላዕለይ ክንዝርዝሮም ፀናሕና ረቑሒታት ኣብ ውሱን ዝኾነ ናይ ጂኦግራፋዊ ኣቀማምጣ ወይዶ ተሓፂራ ዝቆመት ሃገር ክትጥቀመሎም ዘለዋ መስርሕ ናይ ስርዓተ ዲሞክራሲ ንበሎ ወይ ናይ መንግስቲ ንበሎ ዝተፈላለየ ምክንያት ማለት እዩ ስለዚ እምበኣር ኣብ ሓደ ሃገር ሕጊ መንግስቲ እቲ ቁዋም ናይ ግድን ክህሉ ኣለዎ ስለዚ ምናልባት ቁዋም እንታይ ምዃኑ ኩሉና ንፈልጦ እዩ ኣብ ሓደ ሃገር ቁዋም እንተዘይብልካ መእሰሪ ከምዘይብልካ መኣዶ ስለዝኾንካ ፋሕ ከምዝበለ ህዝቢ ኢና ማለት እዩ ስለዚ ቀያዲ እዩ ኩሉና ከዓ ሕግን ስርዓትን ሒዝና መሰላትናን ግቡእነትናን ብዝግባእ ክነኽብረሉ ንኽእል ኢና ማለት እዩ ስለዚ በዚ ክዛዝም
بزي كبر معلتي لو معلتي رأينا أنا صيرنا كبرتاتنا تموركسنا تاريخ مسرت غيرنا استفال عليك يا دو نايك ألسي حابيرنا كمن خدو قالت أساتينا متأممان عبنا نيتكرداد حاجر زخوان زرعي أمس هاي إدي إتكايلنا نمحوه حادنت حيلي يمو كلنا نلابسو كونن كندز نوحي نواح كندز حاصر يحسر كالسي عقلي تباب مستو عالي حاتت يمو هاي بعشنتنا بقرهنتنا عددا سدتن موتن دخنتن بمقبار زورسنا ذول صلاعينا شاما شاما نقولو إرترا نا إرترا ويانيا إرترا ويان كان إرترا يوم سلازي هاي نتوم سنتتنا استمنيو بدم سماعتات إرترا زبو قولنا زرعي مخاننا نا مسكرنا علينا أقواد أحييلنا بمبال مرزن رأسي كساب زل عالو اللوم نسمع يوم يغني اللي